በመስቀል ላይ ስለኔ ሞተሃል አበሳዬን ወስደሃል ምን ልክፈልህ ሰባ ሰው ነው እግዚአብሔር ይመስገን የሚለው ደህና ናችሁ ወይ ቀኝ እጃችሁን ከፍ አድርጉ እስቲ ጮክ በሉና በኃይል ጮና እግዚአብሔር ይመስገን በሉስ ትንሣኤ እንደሆነለት ሰው ሞቶ እንዳልቀረ ሰው በክርስቶስ ኢየሱስ መነሳት ተነስቻለሁ ያለ አንድ ሰው ካለ ጮሆ ክብር ለእግዚአብሔር ይሁን ይባል እስቲ አንድ ጊዜ ኢየሱስ ጌታ ነው በሉ ጮክ ብሎና እናረ ከዚህ በላይ ጮና እግዚአብሔር ይመስገን በሉ እስቲ ተነስቻለሁ በሉ እስቲ እዛ አልቀረውም በሉ ጮና እስቲ ክብር ለኢየሱስ ይሁን عند سو لسو سو عند قوماچوس منسات هونو ليحال منسات هونو ليشال تبابلت كبر ليسوس يون اچبچبن نيقمطالن گيتا يسوس يادينا اي چب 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 ويني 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 داناناچو گت استي اتگباچو اللهن سو سلام نو وي بللي كبر ليسوس يون زاري بتام دنق قنو ብዙ ለመስበክ አይደለም የቆምኩት ጥቂት ነገር ካየን በኋላ ከዛ ሌላም ፕሮግራም አለ ዛሬ መንፈሳዊውም ስጋዊውም እዚህ ቤት ያለ ይመስለኛል ዝም ብዬ እዛ ዶም የሆነ ቦታ ላይ ቁጭ ብዬ የሆነ ቆንጆ የሆነ ሽታ ዝም ብሎ ይስመኛልና ምን እንደሆነ ማላውቅም ግን እና ጥቂት ነገር ነው ምን ነገር ዳናናቹ ግን በስማ ወልመንፈስ ቅዱስ አፌ ፈጠርከው አንተና ተናገሩ ስላቸው ዝም ይያሉ ነው እኔ ብቻዬን ጮኬ የት ይደርሳለሁ ጌታዬ ሲናገሩ አንተ ስማቸው ዳናናቹ ግን እየጮሁ ነው ለኔ ነው እንብያሉ ለአንተ እየጮሁ ነው ክብር ለኢየሱስ ይሁን ከኔ በፊት ቆሞ የዘመሩ ያገለገሉ ዳይቁናት እነዚህ ካሜራ ላይ በጣም ወዲ ይያሉ የሚደክሙ ሳውንድ ሲስተም የያዘው ይሄ ሙዚቀኛው ና ዘማሪዎች ህፃናትማ አስደነቁን እኮ ቀኝ እጃችሁን አንሱና እግዚአብሔር ይባርካችሁ ባሏቸው ጮና ዲጋሙ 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 ነው ዲጋሙ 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 ነው ዲገና ጋሻብቴ በጣም አንደኛ እንዶ አንደኛ በጣም እንዶ አንደኛ እንዶ አንደኛ የኔንም ጸጉር ለወደፊት እንደርሶ ያርግልኝ እንዳ አንደኛ ምክንያቱም እስከ ሽበት እስከ ሽምግልና ይሸከማሉ ያለ ጌታ ይሸከማናል በእንግሊዘኛም እንደው ጋሸብቴ እንደው ከኔ ጋርም አንድ 3 ሳምንት በዚህ በእንግሊዘኛ ዙሪያ አብረን ብናሳልፍ እንደው ከፊት ለፊት የውጭ ሀገር አገልግሎት በርም አለኝና እንደው አንድ 3 ሳምንት አብረን ብናሳልፍ አጠገባችሁ ያለ ሰው እንደምን ዋልክ ማለት በእንግሊዘኛ ምን ነው ባለው ጨበጣ አርጉና ታይቆለት ዲጋሙ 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 አይ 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 አትልቀቆት እንደምን ዋልክ ማለት በእንግሊዘኛ ምን ማለት ነው በሉልኝ ጨብ አትል መንደዚ ምለይቲና ግዲ በሉ እንደው ታዩ ክብር ለኢየሱስ ይሁን እንደው አንድ ጎደኛዬ በጣም የተቀበረው ሉቃስ ይባላል እና አዋሳ አገልግሎት ሊሄድ ሰላም ባስ ቆረጠና እና ጧት 12 ሰዓት ሰላም ባስ ይዙ ነው ቀድሞ ሶስተኛ ረድፍ ላይ ቦታ የደረሰው ና ጥግ ይዞ ቁጭ አለና ከዛ ሲጠብቀው አጠገቡ ሰው አይመጣም እና ባሱ ሞልቷል እና ሊወጣ ሲል አንድ በጣም ፈረንጅ እንግሊዛዊ ነጭ ነው የመጣው ገና ደረጃውን ሲወጣ ወገው እኔ ጋር እንዳትመጣ አለው ወግቻለሁ እኮ እና ደረጃውን ሰው እየወጣ ነው ግን ወግቻለሁ እያለ ለካል ተወጋም እሱ ጋር ተገመተው ቁጭ አለ እና ታውቃላችሁ ፈረንጅ ደግሞ ከተቀመጣ ይዋጋቻል ዛፉ ምንድነው ይላል ወፏ ምንድነች ይላል ወንዙ ምንድነው ይላል አሁን ያለፈች መኪና ራሱ ሰርቶ ምንድነች እቺ መኪና ይላል እና ወገውት ስል እንብ ያለው እና አልተወገም ልጁ አዋሳ እስከመ ድረስ ፈረንጁ ቁጭ ካለ ደቂቃ ሰዓት ድረስ ወንበሩ ላይ ተንተርሲሶ እየጸላ ይሁን ተኝቶ ይሁን ከዛ መሃል ላይ ባሱ ለዋሽንት ሲቆም
ጨነቀኝ አይደል እንዴ? እግዚአብሔር ይገጽጽህ አለውና ፈረንጁም ወርዶ ተመልሶ ሲመጣ እንደገና እና ያው እግዚአብሔር ትልቅ ነው። ዳና ነው ወይ ባሉ ተጠገባቸው በእንግሊዘኛ ነው የሚተሉት። ክብር ለኢየሱስ ይሁን። ሰላም ናችሁ? ግን ለዚህ ቀን ያደረሰን ጌታ በእውነት ሳንሞት ሳንጠፋ ሳንበሰብስ ለጠላት አልፈን ሳንሰጥ ጌታ ጣልቃ ገብቶ አንደበታችን ሳይዘጋ እግራችን ሳይሰበር አይናችን ሳይጠፋ ስጮሁና ባካችሁ አሜን በሉ ለጌታ። አያያ ድገም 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 አራራ ድገም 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 ኢየሱስ ጌታ ነው በሉ አንድ ጊዜ። የመጨረሻ ከፍ አርጉና እሰሰ ክብር ለኢየሱስ ይሁን። ከጌትነቱ የተነሳ አባዬ አንድ ሰው ጮሆ አሜን ሲል ጠላቶቹ ዛሬ ይረገሙ። አሜን ያላለች አንድ ሂታለች ጮህና አሜን በያል። ወንድሞች አሜን በሉ ጮህናስ። እስከ ዛሬ የታገላችሁ በትንሳኤው ጉልበት ይውደቅ፣ በትንሳኤው ኃይል ይውደቅ። የጨለመ መንፈስ የተመታ ይሁን። ቀኝ እጃችሁን አንሱና አሜን በሉ አንድ ጊዜ። ከዚህ ቀን የእናንተ ጥያቄ አይለፍ። ዛሬ በኢየሱስም እዚህ ቤት ወደቀ ይሁን። በኢየሱስ ስም የተመታ ይሁን። የሰሜኑ የደቡቡ የምስራቁ የምዕራቡ አለቃ መንፈስ ዛሬ ተረገመ ይሁን። ቀኝ እጃችሁን እንደዚህ አርጉና ይመታ በሉ ጮነት። ድገሙና በሉ አንድ ጊዜ። የመጨረሻ ከፍ አርጉናስ። ኢየሱስ ጌታ ነው። እግዚአብሔር ይረዳናል። አንድ 5-6 ደቂቃ እግዚአብሔር የሰጠኝ መልእክት ይሰጣችኋለሁ። ከዛ የሚጸልላቸው ሰዎች አሉ። እግዚአብሔር ቸር ነው። ለዚህ ለከበረው ቃል ምናልባት መቆም ይችላል የሚል ሰው ካለ ብድግ ይበል እስቲ። አይ ሾማ ሴፖራ ምራፊ 20 ቁጥር 13 ክፈቱ ቶሎ በሉልኝ። ከፈታችሁ እንዴ? መጽሐፉ እናንተ ጋር አይደለም እንዴ ያለው? እሺ እሺ ቅርበሉኝ። ዮሐንስ ወንጌል ምዕራፍ 20 ቁጥር 13 ላይ የእግዚአብሔር ቃል እንደዚህ ይላል፣ እርሱም አንቺ ሴት ስለምን ታለቅሻለሽ አሏት። እርሷም ጌታዬን ወስዶታል፣ ማይ ጉድነስ፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንንም ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ቁጥር 15 ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆነ ወዴትም እንዳኖርከው ንገረኝ እኔም ወስደዋለሁ አለች። ኢየሱስ ጌታ ነው። ኧረ በደንብ ጮክ በሉና አሜን በለዋል። ቁጥር 16 ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለች። ትርጓሜውም ማሚር ሆይ ማለት ነው። የምትፈልጉት ጌታ አጠገባችሁ ቆሞ ከዚህ በኋላ ያናግራችኋል። አባ ቃልህን ተቀብዬ ካንተ ዘንድ ለምኜ ነው የመጣሁት። ቃል ሰጣኛል። ይሄን ቃል ሳይቆጠብ ጮሆ አሜን ለሚል አሁን ይሁንለት። አጠገባችሁ ቆሞ ያናግራችኋል። አጠገባችሁ ያለው ሰው ጌታ አጠገብህ ቆሞ ያናግራል በሉ አንድ ጊዜ። የጨለማ መንፈስ ሁሉ የተገለበጠ ይሁን። አጨብጭበን እንቀመጣለን። በጣም አስደናቂ ቃል ነው። በደንብ ስሙኝ። አሁን ጥቂት ደቂቃ እግዚአብሔር ይባርካችሁ። እዚህ ቤት ደግሞ ቃል ስለምሰሙ ጌታ ዘመናችሁን ይባርክ። እቺ ሴት ከልቧ ነው የፈለገችው። በጣም አጭር ቃል ነው የምነግራችሁ። ከመንፈሷ ነው የፈለገችው። ታውቃላችሁ ከ2015 በፊት ስለ እኛ ኃጢአት ቅድም ወንድሜ እግዚአብሔር ሰው እንደተናገረ አሁን ጆሮአችሁ ሲሙ እንደተናገረ ያኔ ነው የተነሳው። በየአመቱ እየሞታ የሚነሳ ጌታ የለን፣ መቃብር ውስጥ የቀረ ጌታም የለም።
سنت تلالك أيالا نجستات بزو جنزب يالله شو بتمرتاج شو تقدر رسو تبلو يمتا منو تنانش وچم تلالك وچم زارين ميتا ولدو إدمي أتشون ميتش الرسو من فساوي واد اللبا بساچن قنجونو نجن دلبسن قين دلبسن تقرن دلبسن كربتن دال الرقن عدلم من فساوي واد وسانة تأيكان إمنة تأيكان ما تأكل تأي أنجتين ستأوالو عند سوت هو أمين بله بس أمس لم نودعك هيوت جيتا يسوس ألفو عند تسدد كجيتا يسوس إجر كتشي بلو رجيم أمت ما تعرف كدوس تمرتبه تثمارو ثلالة كتش يهودا سكناس كاسران أسرولت أسران كر أسران دوم كيسوس كار الموتو السؤال فسست بزيكا السوس السكال بزيكا إن سو ودا يروشاليم متونا بتزكابيت تكمتو إلى يوحنس وانجيل مراف هيا قطرة سلاستين أوناتيد بتزكابيت يتزكاون بيت يدرو ترقم من ندزكى باين ناقر إنجليزي نيوغن دكا مزامرتو كاوست زكتونا برولا كاوستن بزاقو كاوتشن بزاقو كتزكى تزكتون زاري ياندسو برفتنو يكفتا أبا قدمو نيجوه أمين لمده هيو ياندسو برزاري يكفتا سكاني جنا وراج بروتشي كفتا لبالس زاري بلوجونا لين بلوجونا يتنسى ما قستنو بلوس ينين اقر بلوس زاري قلاتو ياهي قورو بيتي ياهي قودنيا ياهي بيتي زبي ياهي ينسال بلجونا جونا من بلاي زاريس اتو كاماس يهونا تنسى ميهون اللي سوال كزي ستوات ايه مسلاح يمسامو سوچال أنا يلكالك جوها أمين بلايزر تنسى ميهون اللي سوال نغر ميكاير اللي سوال عدوس نغر ميسما سوال عطر ميفرس اللي سوال قدقاد ميدفن اللي سوال عندباتو ميكفت اللي سوال يازوات ليتا كوما سوبا زيابر زمبل ايهو فزاي زمبل ايهي فزاي ايهي أربوس على تيرو ثيلال مس أفقدوس لا تزكى جاتو تنساي يهون اللاج لا تزكى جاتو مشاكر يهون اللاج لا تزكى جاتو متاتك يهون اللاج عند سوتشو هو آمين يبارزا وين سماي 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 what is this سماي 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 أنت he what was saying بقى يا هيمانوت كاباين زاري اولك توتال هيوت بك ايه يا تشكنا هيوت ايه تدار ستاغ ميتو لج ميت لج ستولد ميتو ايه ماكينا ستغزا ميتو امريكا ستيت ميتو ادلم ايه ايه نبر يا نبر قرا انداسكو يا نبر دمصاچون قنص ودزي تو غطارغولني باكاچو ايه ولاتو سيبوي بدم سيبوي بدم سو ايه ايه هيوت ايوه مصحف قدوس بزدقم لي اند عينه بلن طبق بانغته يسر ايهته يهونا سمچش اندغنا متفلقو ستاچي متتويو جيتا ادلم لزلالم يگبلن كيدان اچونيا اندمي افرس كيدان ادلم بالمستون اندمي فتانات كيدان ادلم غودنيا غودنيا متوي كيدان ادلم يا نازريتو يسوس يقبل كيدان قها من كالك يا زلالم كيدان طلات لي اغني ايشل زندو لي اغني ايشل اوليا لي فتا ايشل سكيدان علي بلجونس بيهونم بايهون ويني انت يتمارو يتطبقوا ماتيوس سيناገር ደሞ ምን ይላል ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረታት ምን አሩ
ወደዚህ ተመልከቱ ባካችሁ አንዳንድ ሰዎች ሐሳባችሁ እየተሰረቀ ያያየው ነው በመንፈስ ዝም ብለሽ ምን እንደሆነ የምትጠብቂ ወደዚህ ተመልከሽ ስሙኝ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረታት ስበኩ ያመነ የተጠመቀ ይድናል ያላመነ ይፈረድበታል ብላችሁ ስበኩ እኔም እስከ ዓለም ፍጻሜ ድረስ ሁሉ ጊዜ አጠገብ ያለው ሰው ገፋ አድርግ ሁሉ ጊዜ እግዚአብሔር ካንተ ጋር አለ ይበል ዲገም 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 በጣም ወዳችኋል ዲገም ኢዳጎ ማሴካፓያ ካንተ ጋር ያለው እግዚአብሔር ዛሬ ጣላቱን ረግጠዋል ማን ነው ዘሎጭ ሆ አሜን የምልዘርስ ካንቺ ጋር ያለው እግዚአብሔር ዛሬ ዘንዶውን ከግሪ በታች ይረግጠልሃል ኡራሃታካፓሴ ኢዳገንቶስቲካፓይ እግዚአብሔር ምስክሬ ዛሬ የብዙ ሰዎች አይን ከፈታ እሄ ብዙ ትንሳኤን አሳልፈናል የዚህ ጊዜ ትንሳኤ ይለያል ለብዙዎቻችሁ ትንሳኤ ይሆናል ዛሬ አንዴ ቆይስማኝ የተጠበቁ ምን አሉ የተጠበቁ በተዘጋ ቤት ገብቶ ተደብቆ ያልተጠበቁ እና ማርያ ማን ተጠብቋቸው እህቴ እንጀራ እየጋገርሽ ከዚህ በኋላ ዘመንሽ አልቀ ዘንዶ ካባንቺ አንደበት ለዘንዶ ይወድቃል አየየየየ ሁሉ አሜን አላሉም ጌታው አሜን ያለቹ ይሁንላችሁ ገበያ ውስጥ ይቃ እየገዘሽ አጋንንት ይወድቃል ባጃጅ ውስጥ ተቀምጠሽ ባው ይረገጣ እህቶች ጮሆ አሜን ስሉ እሄ ቅባት አይቶሴፓ ያማዳስ አዱማ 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 መንፈሴ ላይ የጌታ መንፈስ እንዲያለ የተጠበቁ ወንበር ይዞ ያሉ ዛሬ ያልተጠበቁ ይነሳሉ ቅባት ተሸክሞ ይነሳል ታጥቆ ይነሳል የተዘጋውን እየከፈቱ ይነሳል የተራበውን እያበሉ ይነሳሉ ይነሳል ወልጮይ ጮይዳ አጮይም ጮይና ይነሳል በመስቀል ላይ ስለኔ ሞተሃል አበሳዬን ወስደሃል ملك فلي